ባልቴቱ ብል የሞይዘሪት አይነ እጥፍ ጅርት ወግለነሳነት ፈጣሪ ኢትዮጵያን አገር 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 ይላል አገር ይሄ አገር ብርኩ አሁን ምንም አገር አገር አለኝ አገር የሚታይ ብርኩ ይህም አገር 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 ይላል አገር ይሄ አገር ብርኩ አሁን ምንም አገር አገር አለኝ አገር የሚታይ ብርኩ ሀገር ኢትዮጵያ ለምለሟ አበባ ሳስብሽ ይፈሳል እምባዬ በላዬ ሳስብሽ ይፈሳል እምባዬ በላዬ ሰላም ላንቺ ይሁን ለውዲቷ እናቴ ካለሁበት ቦታ ከልብ ከናፍቆቴ ካለሁበት ቦታ ከልብ ከናፍቆቴ ይህም አገር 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 ይላል አገር ይሄ አገር ብርኩ አሁን ምንም አገር አገር አለኝ አገር የሚታይ ብርኩ ይህም አገር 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 ይላል አገር ይሄ አገር ብርኩ አሁን ምንም አገር አገር አለኝ አገር የሚታይ ብርኩ አሁን ምንም አገር አገር አለኝ አገር የሚታይ ብርኩ ማን ናችሁ? ከየትስ ናችሁ? ለኔ ስም ገብረህይወት ይባል ከሕፃን እስከ ከተማ ነው የመጣ ወገኖቼ በረሃብ እያለ እባካችሁ ድረሱልኝ ልማጸናችሁ እኔ ልራብላችሁ በሉ አስገቡና አጣጥቋችሁ ምግብ ስጧቸው። እኛ ምንም ማለት ግን ወገኖቻችን እየተራቡ ልማጸናችሁ ድረሱላችሁ። ያለንን ብናቅ የጎደለን የለም። በሉ የመንደሩን ህዝብ በሙሉ ሰብስቡና ወገኖቻችን የኛን እርዳታ እጅጉን ይፈልጋሉ። ስለዚህ እንረስላቸው። በሉ እንሂድ። ቆይ እርስዎ ሰውዬ ቤተሰቡን ጥለው ወዴት ነው የሚሄዱት? እግዚአብሔር መሬቱን ሳያሳምጽብኝ ሞፈርና ቀንባሪ ጾም ሳያድር የአገሬ ህዝብ ተርቦ እኔ ቁጭ ብዬ ላይ ነው። በሉ እንሂድ። ቆይ ሀገሩንም አታውቁት እንዴት ልታደርጉ? ምን አንድ ሀገር ላይ ሆነን ሀገሩን አታውቁትም? አይከብድም? ትንሽ መከፋፈላችን ጎዳን እንጂ ያለነውስ አንድ ሀገር ላይ ነው። ትንሽ ብናገናዝብ ሁላችንም ያዳም ልጆች ነን። በሉ እንሂድ። ይህ ድርሰት አይደለም የሚኖር ህይወት እንጂ። በእርግጠኛው በክፋታችን በጠራነው መዘዝ እየተቀጣን ነው። ሁላችንም እንንቃ። ዛሬ እኛ ጋር የለም ማለት አይመጣም ማለት አይደለም። አሁን ግን ይበቃል። እህል በሞላበት ሀገር ረሃብ ሰው ሊገላ አይገባው። ቀድሞውኑ ክተት የጥንት ልማዳችን ነው። አሁንም እንዲያነው ለጦር ሳይሆን ለነፍስ አድን እንክተት። ኑ ጉዞ ወደ ሕጸጽ።